የፊልሙ ዋና ገጸ ባህሪ አርተር ቢሾፕ ብቻውን አንዲት ጀልባ ላይ እንደ ቱሪስት እየኖረ ይገኛል። ጧት ላይም ተነስቶ ቡና ከጠጣ በኋላ የሚወደውን ዘፈን ከፍቶ ያዳምጣል። ከዚያም ከጀልባው ላይ ከወረደ በኋላ ቦምቡን አክቲቬት ያደርገዋል። ይህንንም የሚያደርገው አንድ ሰው ጀልባውን ሊሰርቅ ከሞከረ እንኳን ያንን ለመፈንዳት ነበረ። ከዚያም በሞተር ሳይክሉም እየነዳ ወደ አንድ ሬስቶራንት ይሄዳል። በሬስቶራንት ውስጥ ያሉት ሰዎች በሙሉም ያውቁታል። አስተናጋጇም ለቢሾፕ የሚሆንን አሪፍ ቦታን መርጣ ትሰጠዋለች። በዚያን ሰዓት ግን አንዲት ቻይናዊ የምትመስል ሴት መጣና ከጎኑ ትቀመጣለች። ለረጅም ጊዜ ያክልም እየፈለገችው እንደነበረ በመናገር አለቃዋም ሶስት ታርጌት የሆኑ ሰዎችን እንዲገድለት እንደሚፈልግ ትነግረዋለች። በተጨማሪም በእንደዚህ አይነት ስራ ላይ በጣም ጎበዝ ስለሆነ ይህ ስራ ለሱ ምንም እንደማይከብድ ትነግረዋለች። ይህንንም የማያደርግ ከሆነ ግን በህይወት እንዳለ ለሁሉም የእሱ ጠላቶች እንደምትነግር ታስፈራረዋለች። ምክንያቱም የሞተ መስሎ ነው ከሁሉም ነገር ርቆ ሄደው። ቢሾፕ በዛም መሃል ከሴቷ ጋር ያሉ ብዙ ሰዎች እንዳሉ ተመለከተ። በፍርሃትም ነው የሚመለከቱት። ልደውልም ብሎ ስልኩን ካነሳ በኋላ በመጨረሻ ፎቶዋን ያነሳታል። ሽጉጧንም ለማውጣት ስትሞክር ግን በጠረጴዛው ይይዛትና ይመታታል። ከዚያም ከሴቷ ጋር የነበሩ ሰዎች ከሱ ጋር ለመደባደብ ይመጣሉ። ነገር ግን ሁሉንም አንድ በአንድ ባለው ችሎታ በመጠቀም ያሸንፋቸዋል። ነገር ግን በዛን መሃል በሴኩሪቲ ካሜራው ላይ ብዙ እነሱን የሚደግፉ ሰዎች እየመጡ መሆኑን ተገነዘበ። ስለዚህ ከዚህ ለማምለጥ ሲል ከፎቁ ላይ በመዝለል ባገኘው አንድ ገመድ ላይ ይንጠለጠላል። ሴቷን ቢሾፕን ካሏት ብዙ ወንዶች ጋር በመሆን ትከተለዋለች። ውስጥ ያሉትንም ሰዎች ካስወጣች በኋላ በሊፍቱ ቢሾፕን ለመፈለግ ይሄዳሉ። ነገር ግን ከላያቸው ነበረ። ያንን ስታውቅም ሴቷ ወደ ሱ ተኩሳለች። ነገር ግን ቢሾፕ ከዛ በመዝለል በአንድ የፕላስቲክ ፕሌን ላይ ያርፋል። ማታ ላይ ቢሾፕ ወደ ጀልባው ሲመለስ ሁለት ሰዎች ጀልባውን እየፈተሹ መሆኑን ተገነዘበ። ከዛም ውስጥ ባጠመደው ቦምብ ስልኩን በማውጣት ያፈነደዋል። ያንንም ያደረገው ምንም ሳያመነታ ነበረ። ከዚያም ትላልቅ ኮንቴነሮች ወደሚገኙበት ወደ አንድ ቦታም ይሄዳል። አንደኛውንም በመክፈት ውስጥ ያሉትን የራሱን እቃዎችና ፓስፖርቱን ጨምሮ ያቃጥላል። ከዚያም ታይላንድ ወደሚገኝ አንድ ደሴት ላይ ይሄዳል። የሚያውቃትንም አንዲት ሴትን ይተዋወቃል። ይች ሴትም በደሴቱ ላይ የራሷ የሆነ ሆቴል ታስተዳድራለች። ስለዚህ ሊያርፍበት ወደሚችለው አንድ ክፍልም ትወስደዋለች። ቢሾፕ በክፍሉ ውስጥ ሚስጥራዊውን የሆነውን ነገር ይከፍታል። ከውስጡም ስልኮችና ፓስፖርቶች እንዲሁም መሳሪያዎች የሚገኙበትን አንድ ሳጥንን ይከፍተዋል። ከዚያም ፎቶ ያነሳትን ሴት በኮምፒውተሩ ላይ ይፈልጋታል። በዚያን ሰዓትም ከእሷና ከአሰሪዋ ክሬን ጋር የተያያዘን አንዳንድ መረጃዎችን ያገኛል። ይህም ሰው ነው ቢሾፕን እንድታጠምዶ የላካት። ጂና የተባለች ሴት ወደ ሆቴሉ ሄዳ የሆቴሉን ባለቤት ትተዋወቃታለች። የመጀመሪያም እርዳታ ፈልጋ ነበር የመጣችው። የሆቴሏ ዋናም በእጇ ላይ የተመታች የሚያስመስል ቁስልን ትመለከትባታለች። እናም ለጂናም የምትፈልገውን አይነት እርዳታ ከፈለገች ከጎኗ መሆናቸውን ትነግራታለች። ጂና ግን የመጀመሪያ እርዳታን ብቻ እንደምትፈልግ በመናገር ጥላ ትሄዳለች። ማታ ላይ በጀልባ ውስጥ የነበረችዋ ሴት በአንድ ወንድ ስትደበደብ የሆቴሉ ባለቤት ትመለከታለች። ወደ ቢሾፕን በመሄድ ይችን ሴት እንዲረዳት ትለምነዋለች። ቢሾፕም ወደ ጀልባው በመድረስ ሰውየውን ልጅቷን እንዲለቃት ይጠይቀዋል። ሰውየው ግን ያንን ለማድረግ ፈቃደኛ አልነበረም። ቢሾፕ ላይም ሽጉጡን ለማንሳት ይሞክራል። ነገር ግን ቢሾፕ መምታት እዛው ባለበት ይገለዋል። ከዚያም ወደ ሆቴሉ በመመለስ የሆቴሉን ባለቤት ያዘዘችውን ስራ እንደጨረሰና ጂናንም እንድታርፍ ቦታ እንድታዘጋጅላት ይጠይቃታል። ቢሾፕም ጀልባው ላይ ሲፈልግ ግን የእሷን ፓስፖርትና በስልኳ ላይ ያለውን የራሱን ምስል ይመለከታል። ከዚያም ጀልባውን በማፈንዳት ወደ ራሱ ሆቴል ደግሞ ይመለሳል። ጂናንም በስልኳ ላይ የእሱ ፎቶ ለምን እንደሚገኝ ይጠይቃታል። ለክሬንም እንደምትሰራ ይጠይቃታል። እሷም ክሬን ለእሱ እንድትሰራለት በሌላ ነገር አስፈራርቷት እንደሆነ ትናገራለች። ሊያደርጉት ያሰቡትንም ስትነግረው እቅዷ ከቢሾፕ ጋር መተዋወቅ ነበረ። ካገኘችውም በኋላ ለክሬን ስልክ በመደወል ያኔ ነበረ ስራዋ የሚያበቃው። በዛን ሰዓት ቢሾፕ ጂና ህጻናትን የምትረዳበት አንድ የበጎ ፈቃደኝነት ካምፓኒ እንዳላት ይረዳል። ለክሬንም የምትሰራለት ያንን ስራ ካልሰራችለት እነዚህ ልጆች እንደሚገልባት ስላስፈራራት ነበረ። በዛን ሰዓት ቢሾፕ ወደ ደሴቱ የሚመጡ አንዳንድ ጀልባዎችን ይመለከታል። ውስጡ ያሉትም ሰዎች ደሴቱ ላይ እያሰሱ ይገኛሉ። ቢሾፕም ጂና ልክ ስራዋን እየሰራች ያለ እንዲመስልና ከሱ ጋርም እንደተገናኘች እንድትመስል ያደርጋታል። በዚህ ሰዓትም ጂና የመጣችበት ሀሳብ ልጆቹ ከምንም በላይ ስለሆኑባትና እንዲሞቱም ስለማትፈልግ እንደሆነ ተነግረዋለች። ቢሾፕም እሱም ወላጅ አልባ ስለነበረ ይህንን ስራዋን ያደንቅላታል። በዛን ሰዓትም ስለ እሱና ስለ ክሬንም ያወራላታል። ሁለቱም ለአንድ ጋንግስተር ነበር የሚሰሩት።
በዛን ሰዓትም ቢሾፕ አመለጠ ክሬንግን ውስጥ ቀረ እና ማለቆቹም የቢሾፕ ማምለጥ ከክሬን ጋር እንደሚያያዝ በማሰብ እሱን በጣም ደበደቡት በዚህም ምክንያት ክሬን ቢሾፕን ይጠለዋል ከዚያም ለጂና አንድ ሰዓትን ይሰጣትና እስኪገናኙ ድረስ መጠበቅ እንዳለባት ይነግራታል በቀጣዩ ቀንም የክሬን ሰዎች ይመጡና ጂናን አስረው ይስዷታል ቢሾፕም ወደ ክሬን በመደወል መገናኘት እንደሚችሉ ይነግረዋል በመጨረሻም ቢሾፕ ክሬንን ሲያገኘው ጂናን እንዲለቃት ይጠይቀዋል ክሬንም ለቢሾፕ ጂናን የሚለቃት እሱ ያዘዘውን ሰራውት ከጨረሰ በኋላ እንደሆነ ይነግረዋል ይህም ስራ ሶስት ሰዎች መግደልን ሲሆን ስማቸውም የተጠቀሰበትን አንድ ፋይልም ይሰጠዋል የመጀመሪያው ሰውም አፍሪካዊ የጦር መሳሪያ ዝውውሮች ላይ የሚሰራ ሰው ነው የሚገኘውም ትልቅ ጥበቃ ባለበት በአንድ ደሴት ላይ በሚገኝ እስር ቤት ውስጥ ነው እዚያም መድረስ ከባድ ነገር ነው ከዚያም ክሬን ለቢሾፕ ጂፒኤስን የሚቆጣጠር አንድ መሳሪያንም ይሰጠዋል ይህንንም የመጀመሪያ ስራውን ከጨረሰ በኋላ እንዲውጠው ይነግረዋል ይህም እነሱ መልሰው እንዲያገኙት ያደርጋል ቢሾፕም ከዛ በኋላ ጂና በህይወት መኖሯን ታዲያ እንዴት አውቃለሁ ሲል ይጠይቀዋል ክሬንም በሰራቸው በእያንዳንዳቸው ስራዎች በኋላ ከጂና ጋር እንዲገናኝ እንደሚያደርጉት ይነግረዋል በመጨረሻም የመጨረሻውን ስራውን ካጠናቀቀ የምትገኝበትን ቦታንም ይልኩለታል ከዚያም ቢሾፕ ማሌዥያ ከደረሰ በኋላ የመጀመሪያ ተጠቂውን መመርመር ይጀምራል እስር ቤቱ ያው ደሴት ላይ ስለሆነ በአካባቢው በሚገኘው ውሃ ምክንያት ትላልቅ ሻርኮች ይገኛሉ በተጨማሪም በአቅራቢያቸው የሚገኘውም ትልቁ ግንብ 110 ያህል ሜትሮችን ይረዝማል ይህም ማለት የተሰጠው ተልዕኮ ካሰበው በላይ ከባድ ነው ማለት ነው ከዚያም ቢሾፕ በአካባቢው የሚገኙ የተፈላጊ ወንጀለኞችን ፋይል ይመረምራል ከዚያም ከሱ ጋር የሚመሳሰለውን አንዱንም ይመርጣል ያ ሰውን ፊቱ ላይ ንቅሳት ይኖርበታል ስለዚህ ቢሾፕ ማንነቱን ከሱ ጋር እንዲመሳሰል በማድረግ የራሱን መታወቂያም ያወጣል ከዚያም ለተልዕኮ የሚያስፈልጉትን የተለያዩ እቃዎችንም ይገዛል በቀጣዩ ቀን ግን በመንገዱ ላይ ብቻውን ይዘዋወራል በዛን ሰዓትም ያገኙት ፖሊሶች በመያዝ ወደ እስር ቤት ይልኩታል ከዚያም ግን አንድ ነገርን ያስታውሳል ያም ክሬን የነገረው ሲሆን ሰውየውን በአደጋ የሞተ ካላስመሰለ እሱን ለማምጣት በጀልባ እንደማይመጡ ነግሮት ነበረ ሲመለከት የጦር መሳሪያ አዘዋዋሪው ሰው ብቻውን አይሄድም ብዙ የሚጠብቁትም ሰዎች አሉት ቢሾፕም አንዱን ታሳሪውን ስለ እሱ ጥያቄዎችን ይጠይቀዋል እስርተኛውም ይሄ ሰውዬ ክሮል እንደሚባልና የላይቤሪያ ፕሬዚዳንትን ገሎ እዚህ እንደመጣ ይናገራል በተጨማሪም በእስር ቤት ውስጥ ብዙ ሰዎች ሊገሉት ቢሞክሩ ነገር ግን ሊሞት እንዳልቻለ ይነግረዋል አንዱ እስርተኛ ክሮል ሊገለው ሲፈልግ ቢሾፕ እንዳይሞት ይከላከልለታል ክሮልን ቢሾፕን በማመስገን ለራት እሱ ክፍል እንዲመጣ ይጠይቀዋል ቢሾፕም ልክ እንዳገኘው እዛው ባለበት ይገለዋል በእሱ የተገደለም ላለማስመሰል የተመገበውን ምግብ ይመርዘዋል ከዚያም ቢሾፕ እስረኞቹ የሚገኙበትን ግድግዳ በማፈንዳት ወደ ውጪ መውጫ ቀዳዳን ያዘጋጃል ሻርኮችንም ከሱ የሚያርቅለትን አንድ ቅመምንም ይቀባል ከዚያም የጂፒኤስ መሳሪያውንም በመዋጥ ወደ ውሃው ዘሎ ይገባል በዛን ሰዓት የክሬን ሰዎች ቢሾፕ ተልዕኮውን እንዳሳካ ይገነዘባሉ ወደ እሱም የሚመጣ አንድ ጀልባንም ያዘጋጁለታል በዛን ሰዓትም ቢሾፕ ጂናን በቪዲዮ ኮል ያዋራታል እሷም ሁለተኛውን ሰው ለመግደል 36 ያህል ሰዓት እንዳሉትና ያንንም ካላረገ ግን እንደሚገሏት ትናገራለች ቢሾፕም ለጂና ማንም አንቺ መግደል አይችልም ይላታል በዛን ሰዓት ክሬንም ለቢሾፕ ሁለተኛውን ተጠቂ ሰው መረጃዎቹን ይልክለታል ሰውየውም ስሙ አድሪያን ሲባል የማዕድናት አውጪ ድርጅት ሲኖረው ነገር ግን ትክክለኛው ቢዝነሱ ሰዎችን መሸጥ ነበረ የሚኖረውም በአውስትራሊያ ሲሆን በሰማይ ጠቀሱ ፎቅ 75ኛ ወለል ላይ ይገኛል የዚህ ሰው ክፍልም በኮንክሪት ግድግዳ የተሞላ ነው ምንም ያህል ቢተኩስ እንኳን ወደ ውስጥ ዘሎ የሚገባበት ምንም አይነት መንገድ የለም በሩም ቢሆን መስኮቱም ጥይት በማያስገቡ መስታወቶች የተሰሩ ናቸው ሁሉም መግቢያዎችም የእጅ አሻራ የሚጠይቁ ሲሆኑ ይህም እዛ መግባትን ከባድ ያደርገዋል ስለዚህ ቢሾፕ ከሱ በታች ያለውን አንደኛውን ወለል ለመግዛት በሚል ወደ አፓርታማው ይሄዳል የአፓርትመንቱንም ቁልፍ ፎቶ በማንሳት ይወስደዋል የአፓርትመንቱንም ፕላኖች በተለያየ መንገድ ያጠናል ከዚያም መስታወት የሚያፈነዱትንም ቦምቦች ለብቻው ይገነባቸዋል የሰራውንም ቁልፍ በመጠቀም ወደ አፓርትመንት ውስጥ ይገባል በቀጣይም የቢሊየነሩ አፓርትመንት ወደሚገኝበት መዋኛ ገንዳም ያመራል የመስታወት መዋኛ ገንዳው ላይም ያንን ቦምብ በመጠቀም ከቢሊየነሩ በሚገባበት ሰዓትን በመጠቀም ያፈነደዋል ቢሊየነሩም ይወድቅና ይሞታል በቀጣይ ጂና ቢሾፕን ስታወራው አንድ ጥሩ ማስረጃ ልካለት ነበር ይህን ካሜራውን በማስጠጋት ያለችበትን የጀልባ ቁጥር አሳይተው ነበረ ቢሾፕም ያንን ካወቀ በኋላ ጀልባው ወደሚገኝበት ቦታ በሄሊ ሄሊኮፕተር ያመራል ወደ ጀልባውን በመግባት ውስጡ የሚገኙ አንዳንድ ጠባቂዎችን ይገላቸዋል ነገር ግን ከዛም በኋላ ይያዛል ክሬንም ቢሾፕን ከዚህ በኋላ ይህንን አይነት ነገርን ከሰራ የተዋዋሉበት ውል እንደሚያበቃ ይነግሩታል
ከዛም ክሬን ቢሾፕን የመጨረሻ ተልኮን እንዲያሳካም ይነግረዋል። ይህም መሳሪያዎችን የሚሸጥ ማክስ አዳምስ የሚባል ቢሊየነር ነው። ይህ ሰው በድብቅ አንድ ሀውልትን ሰርቷል። ሀውልቱም የሚገኘው ከአንድ ተራራ ጀርባ ሲሆን በውስጡም ትላልቅ የውጊያ ጀልባዎች ይጠገኑበታል። እነዚህ ሰርጓጅ መርከቦችም በውስጣቸው ሚሳኤሎችን ያዘዋውራሉ። ነገር ግን ይህም ቦታም የሚለየው በውስጡ ማንም ሰው መግባትም ይሁን መውጣት አይችልም። ይህን የሞከሩ ሰዎችም ሞተዋል። ሁለቱ ጠባቂዎች በቢሾፕ ከተተኮሰባቸው በኋላ ይሞታሉ። በዛም ምክንያት ማክስም የሚጠብቁትን ጠባቂዎች ቁጥር ይጨምራል። ቢሾፕም ይህንን ተልእኮ ለመጨረስ 48 ያህል ሰዓቶች ተሰጥተውታል። በዛን ሰዓትም ማክስ የሆስፒታል ሄሊኮፕተርን አዞ እንደነበረ ይገነዘባል። ስለዚህ ከሄሊኮፕተሩ ስር ተደብቆ እዛ መሄድ ይችላል። እዛም ቦታ ከደረሰ በኋላ ካሜራዎችን ሊያጠፋ የሚችልን አንድ መሳሪያን ይገጥማል። ጠባቂዎቹንም መግደል ሲጀምር የማክስ ጠባቂዎች በሌላ በኩል ደግሞ እሱን ወደ ጥሩ መጠበቂያ ቦታ ይወስዱታል። ቢሾፕም የሚጓጓዙበትን አሳንሰር ሙሉ ለሙሉ ያፈነደዋል። ማክስም ደህንነት ወደሚጠበቅበት ወደ ጥሩ ቦታ ሲገባ ፊት ለፊቱ ግን ቢሾፕን ያገኘዋል። ቢሾፕም ከማክስ ጋር የሞተ እንዲመስል ለማድረግ ይስማማሉ። የክሬን ሰዎች የማክስን ሬሳ ሊፈልጉ በሚመጡበት ሰዓት ግን ክሬን በጀልባው ላይ ብቻውን ስለሚሆን እሱን መግደል ቀላል ይሆናል ማለት ነው። በእርግጥም የማክስ ሞት እንደተጠበቀው የውሸት ይደረጋል። ይህንንም ያደረጉት በትክክለኛው ቦታ ላይ ፍንዳታን በመፍጠርና ማክስም ውሃ ውስጥ የወደቀ አይነት እንዲመስል በማድረግ ነበረ። ማክስም እዛ ከወደቀ በኋላ ግን ቢሾፕ ውስጥ ስለነበረ እሱን በመያዝ በሌላ በኩል ያስወጣዋል። ወደ አንድ ደሴትም ከደረሱ በኋላ ቢሾፕ ወደ ክሬን ይደውላል። ጂናንም እንዲለቃት ጠየቀው። ክሬን ግን ፍቃደኛ አልነበረም። የማክስንም ሬሳ ለማግኘት ይፈልጋል። ቢሾፕም ለክሬን የማክስ አካል እዛው በአካባቢው ውስጥ እንደሆነ ይናገራል። ክሬንም ለእሱ የሚሰሩለትን ሰዎች ሬሳው እዛው አካባቢ መሆኑ እንዲያጣሩለት ይልካቸዋል። ቢሾፕም ቦታውን የክሬንን ሰዎች ለመቀበል እንዲያመች አድርጎ እየገነባው ነበረ። ሁሉም ቦታ በሚባል መልኩ የተለያዩ ፈንጂ መሳሪያዎችን ገጥሟል። የክሬን ሰዎችን በሚመጡበት ሰዓት እነሱን ይገላቸዋል። ክሬን ግን ባለው ሴኩሪቲ ካሜራ ምን እየተፈጠረ እንደሆነ ይመለከታል። ቢሾፕም የክሬን ጀልባ ላይ በመውጣት የእሱ ጠባቂዎች የሆኑትን ሰዎች ይገላቸዋል። ጂናም ይተኮስባታል። ቢሾፕም ጀልባው ላይ አንድ ፈንጂን በመግጠም እንደምንም ብሎ ጂና ጋር ይደርሳል። ከዚያም ደህንነቷ ወደሚጠበቅበት አንድ እቃ ውስጥ የሚከታትና ፍንዳታው ሲፈጠርም ከዛ ማምለጥ ትችላለች። ቢሾፕም ከክሬን ጋር የሚያደርገውን ውጊያን ይቀጥላል። ክሬንንም በገመዶች ከጀልባው ጋር በማጣበቅ ጀልባው ባለበት እንዲፈነዳ ያደርገዋል። ማክስና ሰዎቹም ያ በሚፈጠርበት ሰዓት ይመለከታሉ። የጀልባው አካላትም ከውሃ ውስጥ ሲወጡ ይመለከታሉ። በቀጣይ ጂናን ከልጆቹ ጋር እንመለከታታለን። እሷን ቢሾፕን በማየቷ ደስ ብሏታል። ማክስም በአካባቢው የሚገኙትን የሴኩሪቲ ካሜራዎችን ሲያጣራ ቢሾፕ ከእቃዎቹ መሃል ተደብቆ እንደነበረ ይገነዘባል። እዚህ ጋም ፊልሙ ያበቃል። ይህን ይመስል ነበር። ላይክ እና ሰብስክራይብ ማድረጋችሁ እንዳትረሱ። አዲስ ነሽ ወይ ዳር ሰላም ታየ ታየ ሁሉም ታየ እንዳንቻለ ከየታለ ገባው ገባው ተያዝኩልሽ ከማይለቀው ገዳይ ፍቅርሽ እማኝ የለ ወይም ዳኛ ከሷ ነው ወይ ወይስ ከኛ